የህዝብ ተወካዮች ምክር ቤት ጸድቆ በስራ ላይ የሚገኘውን የፌደራል መንግስት አስፈጻሚ አካላትን ለመወሰን የወጣውን አዋጅ ለማሻሻልና ለማጠቃለል የቀረበውንና ሊያጸድቅ በአጀንዳነት ይዞት የነበረውን ረቂቅ አዋጅ ላይ ተወያየ። ምክር ቤቱ ከዚህ በተጨማሪም ሁለት አዳዲስ ተቋማትን ለማቋቋም የቀረቡትን ረቂቅ አዋጆች በስፋት ተወያይቶባቸዋል። ኤርሚያስ በጋሻው በዝርዝር ተመልክቶታል። አምስተኛው የህዝብ ተወካዮች ምክር ቤት በአራተኛ ዓመት የሥራ ዘመን ባካሄደው ዘጠነኛ መደበኛ ስብሰባው ጸድቆ በሥራ ላይ የሚገኘውን የፌዴራል መንግሥት አስፈጻሚ አካላትን ሥልጣንና ተግባር ለመወሰን የወጣውን አዋጅ ቁጥር 1097/2011 ለማሻሻልና ለማጠቃለል የቀረበለትን ረቂቅ አዋጅ መርምሮ ለማጽደቅ አጀንዳ ይዞ የነበረ ቢሆንም የምክር ቤቱ አባላት በአንድ ንባብ መጽደቅ የለበትም በማለት ባቀረቧቸው ምክንያቶች አዋጁ ለተጨማሪ እይታ ለሕግ ፍትሕና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ተመርቷል። የምክር ቤቱ አባላት በርካታ ሐሳቦችን በዚህ አዋጅ ላይ ሰጡ ሲሆን ተቋማትን በተመለከተ የተዋጡ ተቋማት ተጠሪነታቸው ለማን እንደሆነ ያልታወቁ እንዲሁም የስልጣንና ተግባር መደራረብ እንዲሁም መነጣጠቅ ያለባቸው ተቋማትን ጉዳይ የተመረጠ ቋሚ ኮሚቴ በዝርዝር እንዲመለከተው በማለት ሐሳባቸውን ሰጥተዋል። በሌላኛው የምክር ቤቱ አጀንዳዎች ደግሞ አዳዲሶቹን የርቀ ሰላምና ያስተዳደር ወሰንና የማንነት ጉዳዮች ኮሚሽኖች ለማቋቋም በቀረቡ ረቂቅ አዋጆች ላይ ጠንከር ያሉ ውይይቶች ተካሂደዋል። በተለያዩ ማህበረሰባዊና ፖለቲካዊ ግጭቶች ምክንያት በህዝቦች መካከል የተደራረቡ ቁርሾችን በእርቅ ያክማል፣ ጥፋተኞችንም በግልጽ ይቅርታ እንዲጠይቁ ያደርጋል የተባለለት የእርቀ ሰላም ኮሚሽን ከገለልተኝነት አኳያ እንዲሁም በተግባርና ኃላፊነቱ ዙሪያ በተጨማሪም ተግባሩን ለማከናወን ሊኖረው በሚገባው የጊዜ ማዕቀፍ ላይ የተለያዩ ሐሳቦች ተነስተውበታል። ይሄ ኮሚሽን ለጠቅላይ ሚኒስትር ተጠሪ ይሆናል ይላል። በሌላ በኩል ደግሞ ገለልተኛ ነው ይላል። ስለዚህ ላስፈጻሚ አካል ተጠሪ የሆነ እንዴት ነው ገለልተኛ የሚሆነው? ለምክር ቤት አይደለም የተጠሪ መሆን ያለበት? ገለልተኛ ሊሆን ከሆነ በድያለሁ የሚል አካል ይገኛል ወይ? በምን አግባብ ነው ሊያጣራ የሚችል ይሄ ኮሚሽን? ይሄንንስ በማጣራት ሂደት የሚገባ ከሆነ ወንጀለኞችን ለማፈላለግ የሚሄድ ከሆነ የጠቅላይ አቃቢ ሕግና የፖሊስ ስራ ጋር አይጋጭም ወይ? የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ማቋቋሚያ ረቂቅ አዋጅ ደግሞ ሌላኛው የውይይት አጀንዳ ነበር። በዚህም ረቂቅ አዋጅ ላይ የምክር ቤቱ አባላት በተለይም በረቂቅ አዋጁ ላይ የሚቋቋመው ኮሚሽን ከፌዴሬሽን ምክር ቤት ስልጣንና ተግባር ጋር መደራረብ የለውም ወይ በሚል ተደጋጋሚ አስተያየቶችን ሰንዝረዋል። የኮሚሽኑ ስራ በብዛት በክልሎች ላይ የወደቀ ነው። እነዚህ የወሰን ፍላጎቶችም ይሆኑ የማንነት ጥያቄ ያለመመለስ ጉዳይ በአብዛኛው የክልል መንግስታት ቅን ፍላጎት ካለመኖር የመነጨ ስለሆነ የክልል መንግስታት ቅን ፍላጎት ደግሞ እንዲጨመርበት የግድ የክልል መንግስታት ይሁንታ የሚጠይቅ ይመስለኛል። ምናልባትም እንደተለመደው የፌዴሬሽን ምክር ቤት ይሁንታ የሚጠይቅ አይደለም ወይ? ይህ ነገር በቀጥታ ወደ ምክር ቤት ተመርቶ ሊያልቅ ይችላል ወይ የሚል ጥያቄ አለ። በማንነት ጥያቄዎች ሳይሆን በክልሎች መንግስታት መካከል ግጭት እየፈጠሩ ነው ይላል። ሁለተኛ በቅጡ ጥያቄያቸው ሳይታወቅ ወደ ሚዲያ እየወጡ ሰላም እያወኩ ነው ይላል። የማንነት ጥያቄ የሚያነሱ ማህበረሰብን እንዴት ነው ክብደት ሰጠን ያየ ነው ከዚህ እንደምታ ስንነሳ? ሁለተኛ የክልሎች መካከል የሚፈጠር ግጭት ተፈጥሯል ብሎ እዚህ ላይ ከጻፈ ማብራሪያ ላይ አንደኛው የማንነት ጥያቄ ይከበር ሌላው አይከበር ነው ግጭታቸው ምንድን ነው? ውይይቶቹ ከተካሄዱ በኋላም በገለልተኝነት እንደሚቋቋሙና 3 አመታት የሥራ ዘመን እንደሚኖራቸው የተነገረላቸው ኮሚሽኖች ማቋቋሚያ ረቂቅ አዋጆች በዋናነት ለውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በአጋርነት ለሕግ ፍትሕና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴዎች ተመርተዋል። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ክፍል ረዳት ሚኒስቴር ቲቦር ናጂ አዲስ አበባ መግባታቸው ተነግሯል። በቦሌ ዓለም አቀፍ አውሮፕላን ማረፊያ እንደደረሱም የኢፌድሪ የውጭ ጉዳይ ሚኒስትር ዴኤታ ዶክተር ማርቆስ ተክሌ አቀባበል እንዳደረጉላቸው የኢትዮጵያ የውጭ ጉዳይ ሚኒስቴር በላከልን መግለጫ ጠቅሷል። በኢትዮጵያ ቆይታቸው ከኢፌድሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር የሚወያዩ ሲሆን ረዳት ሚኒስትሩ ቲቦር ናጂ እስከ ህዳር 29 ቀን በሚኖራቸው ቆይታም ኢትዮጵያን ጨምሮ ጅቡቲ፣ ኤርትራና ኬንያን እንደሚጎበኙ ይጠበቃል። ከአሜሪካ ኤምባሲ ባገኘነው መረጃ ደግሞ የአፍሪካ ህብረት በአዲስ አበባ በሚያካሄደው ከፍተኛ የምክክር መድረክ ላይም ይሳተፋሉ ተብሎ ይጠበቃል። የኤችአይቪ ኤድስ መከላከያ መድኃኒት በአግባቡ ከተወሰደ በደማችን ውስጥ ያለው የኤችአይቪ ቫይረስ መጠን በከፍተኛ ሁኔታ በመቀነስ ወደ ሌሎች ሰዎች ሊተላለፍ ወደማይችልበት ደረጃ ሊደርስ እንደሚችል ተገለጸ።
በሀገር አቀፍ ደረጃ ለ31ኛ ጊዜ በዱከም ከተማ የሚከበረውን የዓለም የኤድስ ቀንን አስመልክቶ በተሰጠ መግለጫ ላይ ነው ይህ የተገለጸው። በመግለጫው እንደተባለው ከሆነ ቫይረሱ በደማቸው ውስጥ ተገኝቶባቸው መድኃኒት የሚጠቀሙ ሰዎች መድኃኒቱን በጥንቃቄና በአግባቡ ከወሰዱ የቫይረሱ መጠን ጠፋ ሊባል በሚችል ደረጃ ሊቀንስ እንደሚችል ሰምተናል። በመሆኑም የመከላከያ መድኃኒቱን እየተጠቀሙ ከሚገኙ ሰዎች መካከል 90% በአግባቡና በጥንቃቄ ተጠቅመው በሰውነታቸው ውስጥ ያለውን የቫይረስ መጠን መቀነስ እንዲችሉ ለማድረግ እየተሰራ ነው ተብሏል። ከዚህ በተጨማሪም ለቫይረሱ ተጋላጭ ናቸው ተብሎ ከሚታሰቡ የህብረተሰብ ክፍሎች መካከል 90% የሚሆኑት ተመርምረው ራሳቸውን እንዲያውቁ ለማድረግ እየተሰራ መሆኑን ተመልክቷል። ተመርምረውና ቫይረሱ በደማቸው ውስጥ ከተገኘባቸው የህብረተሰብ ክፍሎች መካከለም 90% ደረጃቸውን አውቀው መድኃኒት እንዲጀምሩ ለማስቻል ስራዎች እየተሰሩ ነው ሲል የፌደራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽፈት ቤት አስታውቋል። ዘገባው የገነት ደንሰሞ ነው። የምትከታተሉት የኢቢኤስ አዲስ ነገር የሀገር ውስጥ ክንውኖችን ነው። የዓለም የጤና ድርጅት በ2017 ባደረገው ጥናት መሰረት በዓለማችን በየአመቱ 1.3 ሚሊዮን የሚሆኑ ሰዎች በመንገድ ትራፊክ አደጋ እንደሚሞቱና 50 ሚሊዮን የሚሆኑት ደግሞ በዚሁ በመንገድ ትራፊክ አደጋ ሳቢያ የተለያየ አካላዊ ጉዳት ይደርስባቸዋል ሲል ይገልጻል። በሀገራችን ኢትዮጵያም በየአመቱ 27140 ሰዎች በመንገድ ትራፊክ አደጋ ምክንያት ይሞታሉ ያለ ሲሆን በዚህም ኢትዮጵያ የትራፊክ አደጋ ሞትን በማስተናገድ ከዓለም የ22ኛ ደረጃን መያዟን ጥናቱ አመልክቷል። የትራንስፖርት ባለስልጣን እንደገለጸው በሀገራችን ለሚደርሰው የትራፊክ አደጋ በዋነኛነት ከተጠቀሱት ምክንያቶች ውስጥ የመንገዶች ግንባታ ጥራታቸውን የጠበቁ አለመሆን፣ የአሽከርካሪዎች ስነ ምግባር ብልሹነት፣ የተሽከርካሪው ደህንነት የተጠበቀ አለመሆን እንዲሁም እግረኞች ሕግን ያለ ማክበር ተጠቃሾች ናቸው። ከዚህ ጋር በተያያዘ ባለስልጣን መስሪያ ቤቱ ከስዊድን መንግስት ጋር በመሆን ችግሩን ለመቅረፍ እየሰራ እንደሆነ አስታውቋል። በኢትዮጵያ የሚገኘው የስዊድን ኤምባሲ በበኩሉ በሀገሪቱ የሚደርሰውን የትራፊክ ሞት አደጋ ለመቀነስ የሚረዱ መገልገያዎችን ለመርዳት ቃል መግባቱንና አስፈላጊውን ሁሉ እርዳታ በማድረግ ከኢትዮጵያ መንግስት ጋር በጋራ እንደሚሰራ ገልጿል ስትል ኤደን ጋሻው ዘግባለች። ባለፈው በአዲስ ነገር ዘገባችን ምግቦችና መጠጦች ለፀሐይና ለአዋራ የተጋለጡ ከሆነ በህብረተሰቡ ጤና ላይ ጉዳት እንደሚያደርሱ መዘገባችን ይታወሳል። አሁን ደግሞ የኢትዮጵያ ዜና አገልግሎት እንደዘገበው የሉካንዳ ቤቶች የስጋ አያያዝ ንጽህና የጎደለው ነው። በአዲስ አበባ አንዳንድ የስጋ መሸጫና መመገቢያ ቤቶች ንጽህናቸው ባለመጠበቁ ምክንያት በህብረተሰቡ ጤና ላይ ጉዳት እያስከተሉ እንደሆነ ተመልክቷል። ስጋው ለፀሐይና ለአዋራ በተጋለጠ መልኩ ከተቀመጠ በቀላሉ እንደሚበላሽ የተገለጸ ሲሆን ችግሩን ለመቅረፍ የአዲስ አበባ ምግብ መድኃኒትና ጤና ክብካቤ ባለስልጣን ከነጋዴዎች ፎረም ጋር በመሆን በሉካንዳ ቤቶች ላይ የአመለካከት ለውጥ ለማምጣት እየሰራ እንደሆነ ተጠቁሟል። ዜናውን ያጠናቀረው ፍስሐ ደሳለኝ ነው። ከማህበራዊ የስራ ፈጠራ ጋር በተያያዘ ከፍተኛ ገቢ ከሚያገኙ ሀገራት መካከል በአመት 6 ቢሊዮን ፓውንድ በማካበት እንግሊዝ ቀዳሚውን ቦታ እንደምትይዝ ይነገራል። በቅርቡ በሀገራችን ሶሻል ኢንተርፕራይዝ ኢትዮጵያ የተባለው ማህበር መቋቋሙን ተከትሎ ባልደረባችን አቤል አበበ ስለ ማህበራዊ የስራ ፈጠራ ምንነትና ስለ ተግዳሮቶቹ የማህበሩን መስራች አባላት አነጋግሮ ቀጣዩን ዘገባ አዘጋጅቶልናል። አብረን እንከታተል። በትምህርት ላይ ሊሆን ይችላል፣ በጤናው ላይ ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል፣ በተለያዩ ነገሮች ላይ ሊሆን ይችላል እና ወይም በአግሪካልቸር ወይም በእርሻው ላይ ሊሆን ይችላል። ይህን ችግር እየፈታሁ እንዴት ነው ገቢም እያስገባው በዘለቂታ ያ ችግር መፈታቱን እማረጋግጠው ማለት ሲጀምር አንድ ሰው ሶሻል ኢንተርፕረነር ነህ እንላለን፣ ወይም ሶሻል ኢንተርፕራይዝን መፍጠር እየፈለክ ነው። ችግር ለመፍታት የሚቋቋሙ ድርጅቶች ናቸው ቢዝነስ ቢሰሩ፣ ግን የትልቁ ወይም ሜጀር ፖይንታቸው የማህበረሰብ ውስጥ ያለውን ፕሮብሌም ለመፍታት የሚነሱ ቢዝነሶች ናቸው። ማህበረሰባዊ ችግርን መነሻ አድርገው መንግስትና የግብረሰናይ ድርጅቶች ያልደፈኗቸውን ቀዳዳዎች በዘላቂነትና ማህበረሰቡን ባማከለ የቢዝነስ ሞዴል ለመድፈን የሚንቀሳቀሱት እነዚህ ኢንተርፕራይዞች በዓለም አቀፍ ደረጃ በተለያዩ ሀገራት ላይ በከፍተኛ ደረጃ ተቀባይነት እያገኙ የመጡ ሲሆን እንግሊዝ ደግሞ ትልቁን ገቢ በማግኘት ቀዳሚ ሀገር መሆኗ ይጠቀሳል። እንግሊዞች ከሁሉም ሀገራቶች ብዙ እየተጠቀሙበት ያለ ሀገር ነው። በአመት እስከ 60 ቢሊየን ፓውንድ በዚህ በማህበራዊ ስራ ፈጠራ ድርጅቶች ብቻ ገቢ ይሆናል። ስለዚህ የቢዝነስ ኬዙም ወይም ደግሞ በችግር ፈቺነቱ ብቻ ሳይሆን አዋጪነቱም እየተረጋገጠ መጥቷል ማለት ነው። ያደጉት ሀገር ላይ በተለያየ አጋጣሚዎች እንዳየ ነው
እነዚህ ሶሻል ኢንተርፕራይዞች በመንግስትም በማህበረሰብም ሪኮግናይዝ የተደረጉ ናቸው እና ትኮር አለ ከአንድ ሶሻል ኢንተርፕራይዝ አንድ ቃ ስትገዛ ወይም አንድ ሰርቪስ ስታገኝ ማህበረሰብ ውስጥ ላለው ፕሮብሌም አንተ ምራስህን ድንጋይ እንደወረወርክ ያሰብከው ነው መታደርከው ምንም እንኳን በአገራችን ወደ 50 ሺህ የሚጠጉ ማህበራዊ የሥራ ፈጣሪዎች ቢኖሩም ጽንሰ ሐሳቡ ግን በህብረተሰቡና በሚመለከታቸው መንግስት አካላት ውስጥ አለመስረጹን የሥራ ፈጣሪዎቹ ይናገራሉ ወደ ኢትዮጵያ ስንመጣ ገና ጽንሰ ሐሳቡ አልገባንም ገና እና ለምሳሌ የኛ ድርጅት የዛሬ 13 ዓመት ስከፍትና አይኔ በማህበረሰባዊ ችግር መፍታት አለብኝ ትምርት ላይ ማየውን ችግር ግን ስፈታ በዚህ መልኩ ነው ስል አይ አንዱ መምረጥ አለብሽ ነው የተባልኩት አይ ነጋዴ ሁኚ ወይ ደግሞ የርዳታ ድርጅት ሁኚ እንጂ ራስን አለማወቅ ያስመስላል ፖይንቱ ፕሮብሌም ሶልቭ ማድረግ ነው ነው እንጂ ኳሊቲ ኮምፕሮማይዝ አይደረግም ሶሻል ኢንተርፕራይዞቹ ውስጥ ስለዚህ ማህበረሰቡም ያንን ግንዛቤ ውስጥ ከቶ ከነዚህ ማህበረሰባዊ ቢዝነሶች ጎን አብሮ እንዲቆም በአብዛኛው በማህበራዊ የሥራ ፈጠራዎች ላይ ተሰማርቶ የሚገኘው ወጣቱ የህብረተሰብ ክፍል መሆኑን የሚገልጹት የዘርፉ ሙያተኞች የሥራ አጥነትን ችግር ለመቅረፍ እየሰሩ የሚገኙ መንግስታዊ አካላት በሙሉ አስፈላጊውን የህግ ማዕቀፍ በማዘጋጀት ማህበራዊ ሥራ ፈጣሪዎችን እንዲያግዙ የማህበሩ መስራቾች ጥሪያቸውን አቀርበዋል እንደኔ አይነት ብዙ ወጣቶች አሉ በስራውም ብዙ አመት የገፉ ሰዎች አሉ ግን ያንን የሚያውቀትና የሚሰጥ የህግ ማዕቀፍ የለም ስለዚህ ይሄ የህግ ማዕቀፍ ደግሞ መሻሻል አለበት መጻፍ አለበት እያልን ነው ምክንያቱም ዓለም ላይ እንዲየተደረገ ነው እንደኛ ሀገር እኛ ልክ በእድገት ላይ ያለን ሀገር ደግሞ ብዙ ሁሉም ሰው ሊፈታው የማይችል ቀዳዳ ይበዛበት ሀገር ስለሆነ እንዲህ አይነት ሞዴል ይጠቅመናል ያንን ደግሞ ስሙን ይያልነ ነው በሰባት ማህበረሰባዊ ስራ ፈጣሪዎች የተቋቋመው ሶሻል ኢንተርፕራይዝ ኢትዮጵያ በቅርቡ ህጋዊ ፈቃድ አግኝቶ የተመሰረተ ሲሆን ከመስራቾቹ አንዷ የሆነችው ወይዘሪት ብሩክታይ ጠጋቡ በፈረንጆቹ 2018 ምርጥ ዓለማችን የስራ ፈጣሪ በመሆን መሸለሟ የሚታወስ ነው የምትከታተሉት የአዲስ ነገር ዘገባ ነው ለለቱ በሀገር ውስጥ ክስተቶችና ክንዋኔዎች ረገድ የመረጥናቸው እነዚህ ነበር ዋለልኛ አስማረና ኦቢት ያረጋል አብረናችሁ ቆየን አሁን ወደ አዲስ ነገር ቢዝነስ ጥንቅሮቻችን እናመራለን የዛሬውን የቢዝነስ ዘገባዎችን ኤደን ጋሻው ይዛላችሁት መጣለች።